ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ ይዤላችሁ የመጣሁት የኦዲቲንግ ፕሪንሲፕል ኤንድ ፕራክቲስ-II ቻፕተር 5ን ኦዲት ኦፍ አኩዚሽን ኤንድ ፔመንት ሳይክል ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንጀምር። በዚህ ቻፕተር ኦብጀክቲቮቻችን እነዚህ ናቸው። we try to see what are the accounts that affected on the payment and acquisition cycle ላይ affected የሚሆኑት አካውንቶች የትኞቹ ናቸው? ኦዲተርስ በደንብ ትኩረት ሰጥቶ ባላንሳቸውን እና እያንዳንዱን ቼክ የሚያደርጋቸው አካውንቶች የቱ ናቸው እና በዚህ በፔመንት ኤንድ አኩዚሽን ሳይክል ውስጥ የሚፈጸሙ ዋና ቢዝነስ ፋንክሽኖች ምንድናቸው? እነሱን እናያለን። ስለ ኢንተርናል ኮንትሮል እናወራለን and methodologies for designing a test of control and substantive test of transaction እና ዲቴል ባላንስ ቴስት በምንሰራበት ጊዜ ምን አይነት ሜትሮሎጂዎች መጠቀም አለብን የሚለውን በዚህ ቻፕተር እናያለን። ኦኬ በፔመንት ኤንድ አኩዚሽን ሳይክል ውስጥ የሚፈጸሙ ሶስት ዋና ትራንዛክሽኖች አሉ። at the name indicated there is a payment and there is an acquisition አይደለ? ስለዚህ acquisitions of goods and service ስንል እቃዎችን እንገዛለን ማለት ነው። እዚህ ውስጥ ምን አለ? purchase order, purchase request ስናደርግ፣ እቃውን received ስናደርግ everything acquisitions of goods and service transaction ውስጥ ነው የሚካተተው። እቃዎችን በካሽ ልንገዛ እንችላለን፣ በአካውንት ፔብል ልንገዛ እንችላለን ማለት ነው። ሁለተኛው ሜጀር ትራንዛክሽን በዚህ ሳይክል ውስጥ የሚፈጸመው ካሽ ዲስፐርስመንት ወይም ካሽ ፔመንት ነው። if we purchase a product, if we purchase a service, we should pay አይደል? ፔድ ማድረግ አለብን። ስለዚህ ያንን ደግሞ የሚያሳይ ትራንዛክሽን አለ። በዱቤ ከገዛን እዳችንን የምንከፍልበት፣ በካሽ ከገዛንም ያንን አማውንት ኦፍ ካሽ የምንከፍልበት ካሽ ዲስፐርስመንት ትራንዛክሽን it composed all transaction where cash is paid out particularly for acquiring goods and service ማለት። ሌላኛው ሜጀር ትራንዛክሽን የሚፈጸመው በዚህ ሳይክል ውስጥ purchasing return እንዳለው ማለት ነው። sometimes የገዛናቸውን ፕሮዳክቶች because of defectivenessቸው because of በተለያዩ ምክንያቶች የገዛነውን ፕሮዳክት የገዛነውን ማቴሪያል ሪተርን ልናደርግ እንችላለን። ስለዚህ ይሄም ሌላኛው በዚህ ሳይክል ውስጥ የሚፈጸም ትልቅ እና ኢምፖርታንት ጉዳይ ነው ማለት። ስለዚህ ሶስቱን ትራንዛክሽኖች ኦዲተሩ ይህንን ሳይክል ኦዲት በሚያደርግበት ሰዓት በደንብ ትኩረት ሰጥቶ ማየት ያለበት ነው። so what are the accounts that affected on acquisition and payment cycle? በአኩዚሽን and payment cycle ደግሞ affected የሚሆኑ ሜጀር የሚባሉ አካውንቶች የትኞቹ ናቸው? በነገራችን ላይ ከሁሉም ሳይክሎች ከካሽ ኮሌክሽን ከሴል ኤንድ ኮሌክሽን ሳይክል ከፔሮል ሳይክል ፔሮል ኤንድ ፐርሰናል ሳይክል ከካሽ ኦዲቲንግ ከሁሉም ብናየው ብዙ አካውንቶች አፌክትድ የሚሆኑበት ብዙ አካውንቶች ከፍ ወይም ዝቅ የሚሉበት ሳይክል አኩዚሽን ኤንድ ፔመንት ሳይክል ነው። እዚህ ጋር የምታዩቸው አካውንቶች በሙሉ ከካሽ ኢን ባንክ እስከ ሮ ማቴሪያል ፐርቼዝ ወይ ማኒፋክቸሪንግ ኤክስፔንስ አካውንት፣ ሴሊንግ ኤክስፔንስ፣ አድሚኒስትሬቲቭ፣ ፐርቼዚንግ ዲስካውንት፣ ፐርቼዚንግ ሪተርን ኤንድ አላዋንስ፣ ፕሪፔድ ኤክስፔንስ፣ ፊክስድ አሴት ኦር ፒፒኢስ፣ አካውንት ፔብል ኤቭሪ በጣም ብዙ ናቸው። በአኩዚሽን ኤንድ ፔመንት ሳይክል አፌክትድ የሚሆኑት አካውንቶች ማለት ሶስት ትራንዛክሽኖች እኚህ ሁሉ አካውንቶች አፌክት ያደርጋሉ ማለት። ስለዚህ what are the business functions in these cycles and what are the related documents that we must be seen? ይህንን ሳይክል ኦዲት በምናደርግበት ጊዜ በቢዝነስ ውስጥ የሚፈጸሙት በዚህ ሳይክል ውስጥ የሚፈጸሙት ዋነኛ ፋንክሽኖች ምንድናቸው? ዋነኛ መረጃ የሚሰጡን ዶክመንቶችስ ምንድናቸው የሚለውን ማየት አለብን ማለት ነው። so the acquisitions and payment cycle involve the decisions and process necessary for obtaining goods and service for operating a business አይደል? ቢዝነሳችንን ኦፕሬት አድርገን ለመፈጸም በአኩዚሽን ሳይክል ውስጥ የሚፈጸሙት ፋንክሽን በጣም ነሰሰሪ ናቸው። ምክንያቱም እቃ መግዛት አለብን ወይ ለአገልግሎት መክፈል አለብን፣ ለቤት ኪራይ፣ ለሰራተኛ፣ ለአድሚኒስትሬቲቭ ወጪ we should paid and ለምናመርተው ምርት ደግሞ ሮ ማቴሪያል መጠቀም አለብን። ስለዚህ በጣም ኢምፖርታንት የሆነ ሳይክል ነው ማለት። and the cycle typically begin with initial purchase request by unauthorized employees who need goods and service and it is ended by the benefit for the payment received. ስለዚህ ይሄ ሳይክል የሚጀምረው ከምንድነው? ፐርቼዝ ሪኩዌስት ከመሰብሰብ። ፐርቼዝ ሪኩዌስት ማለት በየዲፓርትመንቱ ምን አይነት አገልግሎትና ምን አይነት ማቴሪያል እንድንገዛላቸው ይፈልጋሉ
ለምሳሌ ማኒፋክቸሪንግ ተቋም ከሆነ ኦኬ ለማምረት ምን ማቴሪያል እንግዛ ብለን ፐርቼዝ ሪኩዌስት እንልካለን። እያንዳንዱ ዲፓርትመንት የሚፈልገውን ፕሮዳክት እዛ ፐርቼዝ ሪኩዌስት ፎርም ላይ ሞልቶ ይሰጠናል። ስለዚህ ከዛ ፐርቼዝ ኦርደር ምናምን እያልን እንሄዳለን። ላስት ግን ሳይክሉ የሚያልቀው ለተገዛው ፕሮዳክት ላገኘነው ሰርቪስ ክፍያ በመክፈል ነው ማለት። ስለዚህ 4 ዋና ዋና ስቴፖች አሉት። 3ቱ ከምን ጋር the first 3 function that related to acquisition and service on account ነው። የመጨረሻው 4ኛው ደግሞ ከፔመንቱ ጋር የሚያያዝ ነው ማለት። ስለዚህ እኚህን 4ቱን ፋንክሽኖች ነው የምናየው። the first purchase processing purchase order purchase request እንሰበስባለን። በፐርቼዝ ሪኩዌስታችን መሰረት ፐርቼዝ ኦርደር እናዘጋጃለን። ፐርቼዝ ሪኩዌስት የምንለው ቅድም እንዳልኳቸው it is requested for goods and service by unauthorized employees from each department of the firm ማለት ከእያንዳንዱ ዲፓርትመንት ምን አይነት አገልግሎትና ምን አይነት ፕሮዳክት እንዲገዛላቸው እንደሚፈልጉ ለእያንዳንዱ ዲፓርትመንት ያስፈልጋል የምንለውን ፕሮዳክት ኤንድ ሰርቪስ የምንሰበስብበት ዶክመንት ነው። ዜን ያንን ፐርቼዝ ሪኩዌስት ሰብስበን ፎርማል ወደሆነ ለሴለሮች ወይም ለሰፕላየሮች የምንልከው ደግሞ ፐርቼዝ ኦርደር ይባላል። ይሄን ፕሮዳክት በዚህ ኳንቲቲ በዚህ ፕራይስ በዚህ ምናምን መግዛት ፈልጋለሁ ብለን ፐርቼዝ ኦርደር እናደርጋለን ማለት ነው። So this is a document identify the description, quantities, related informations of the goods and service the company is intended to purchase. እኚህ ነገሮች መግዛት ፈልጋለሁ ብለን ለሰፕላየሩ እንልካለን ማለት። ስለዚህ የመጀመሪያው ስቴፕ ምንድነው? ፕሮሰሲንግ ፐርቼዝ ኦርደር ነው። በዚህ ውስጥ የምናገኛቸው 2 ዶክመንቶች ፐርቼዝ ሪኩዌስት እና ፐርቼዝ ኦርደር ነው ማለት። ሁለተኛው ሜጀር ፋንክሽን ደግሞ ሪሲቪንግ ጉድስ ኤንድ ሰርቪስ። ሶ ዋንስ ዊ ኦርደር ዘ ፕሮዳክት ሰፕላየሩ ሲያመጣልን ያመጣልን ደግሞ ሪሲቭድ ማድረግ አለብን። ሁለተኛው ፋንክሽን ደግሞ ይሄ ነው። the receipt by the companies of goods and service from a vendor ወይም ሰፕላየር ማለት ነው። a vendor is a critical point in the cycle because it is a point at which the company's first recognitions and related liability on these their records. ይሄ በጣም ትልቁና ወሳኙ ፋንክሽን ነው በፔመንት ኤንድ አኩዚሽን። ምክንያቱም ለመጀመሪያ ጊዜ ግዢ ተፈጸመ ብለን የገዛነውን ነገር እና የሚኖርብንን ሊያቢሊቲ ለምሳሌ ላንድ ከሆነ የገዛነው ላንድን ዴቢት ገዝተናል ይሄን ያክል ዕዳ አለብን ብለን የምንመዘግብበት ሪከርድ የሚደረግበት ፖይንት ነው። ምክንያቱም ሪሲቭ ካደረግን ኦልሬዲ ገዝተናል። ስለዚህ ሪከርድ መደረግ አለበት። ስለዚህ this one is a critical point አኩዚሽን ተፈጸመ የምንልበት ፖይንት ነው ማለት። ነገር ግን ሪሲቪንግ ሪፖርት እናዘጋጃለን በዚህ ፋንክሽንስ ከፐርቼዝ ኦርደሮችን ጋር እያስተያየን ምን ያክል ኳንቲቲ ፕሮዳክት ተቀበልን፣ በስንት ፕራይስ ተቀበልን፣ መቼ ተቀበልን፣ ቬንደሩ ማን ነው፣ ኤቭሪ ዲቴል ኢንፎርሜሽኖችን በዶክመንት እናስቀምጣለን። ያ ዶክመንት ምን ይባላል? ሪሲቪንግ ሪፖርት እና አፕሮፕሪየት የሆነ አውቶራይዜሽን ያለው ኤምፕሎይ በዛ ሪሲቪንግ ሪፖርት ላይ መፈረሙንም ማረጋገጥ አለብን ማለት። ምክንያቱም ኃላፊነት የሌለው ሰው ያዘዝነውን ፕሮዳክት ዝም ብሎ ሪሲቭድ ማድረግ ስለማይችል the receiving report include descriptions of goods, quantities received, date of receipt and other relevant data. The received goods and service is a normal course of the business represent the company's normally recognized liability for an acquisition. በቃ ልክ ፕሮዳክቱን ሪሲቭድ ካደረግ ወይም ሰርቪሱን ስንጠቀም at that point acquisition ፈጽመናል። ካልከፈልን liability ይኖርብናል ማለት። ሌትስ አሁን በዱቤ የገዛ ነው ብንል we should recognize liability። ሶስተኛው ፋንክሽን ደግሞ ለተቀበልነው ፕሮዳክት ለገዛነው ሰርቪስ ላገኘነው ሰርቪስ እና ለገዛነው ፕሮዳክት ያለብንን ዕዳ ሪኮግናይዝ ማድረግ አለብን ወይም መመዝገብ አለብን ማለት። a proper recognition of liability for receiving of goods and service require a prompt and accurate recording ማለት። the initial recording has significant effect on the recorded financial statement and the actual cash disbursement ነው። ስለዚህ ሪከርድ የምናረጋት ነገር አኪዩሬት መሆኗን በጣም እርግጠኛ መሆን አለብን። ምክንያቱም ገዛን ብለን የምንመዘግበውና አለብን የምንለው ዕዳ ፋይናንሻል ስቴትመንትን ቀጥታ ነው አፌክት የሚያደርገው። ወይዘር ባላንስ ሊሆን ይችላል፣ ወይዘር ኢንካም ስቴትመንት ሊሆን ይችላል። ስለዚህ we should በጣም በጥንቃቄ ነው መመዝገብ ያለብን ማለት ኮሬክት አማውንት መሆኑን ለማረጋገጥ። ስለዚህ ይሄንን በምንመዘግብበት ጊዜ የተለያዩ ዶክመንቶች እንጠቀማለን። ይሄንን እዚህ ፋንክሽን ውስጥ ማለት ሪከርዲንግ ኦፍ ሊያቢሊቲስ የመጀመሪያ አኩዚሽን ትራንዛክሽን ፋይል የምንለው፣ ይሄ ደግሞ
ለምሳሌ ምንን ያካትታል? a computer generated file ነው that include all acquisition transaction processed by an accounting system for a period በአንድ ዓመት ውስጥ ከሆነ ወይም በአንድ ወር ውስጥ ከሆነ ምን ያክል ትራንዛክሽኖች አኩዚሽኖች ፈጸምን የሚለውን የሚይዝልን acquisition transaction file የምንለው ማለት ምን ይዛል? the information for each transaction such as vendor name, date, amount, account classification, description, quantity, everything ይዛል። ስለዚህ በአንድ ፔሪድ ውስጥ የተፈጸሙ every acquisition ፋይሎችን የምናስቀምጥበት acquisition transaction ፋይል እንለዋለን ማለት ለምን ይጠቅማል? የተለያዩ ውሳኔዎችን ለመወሰን ማለት it used to variety of record list and reporting depend upon the companies needed it can be used for different purpose ማለት ሌላኛው እዚህ ጋር ትልቁ ነገር ቬንደር ኢንቮይስ ነው which means ስንገዛ ደረሰኝ መቀበል አለብን ምክንያቱም እዛ ደረሰኝ ላይ የተቀመጠው አማውንት ነው የኛ ሊያቢሊቲ የሚሆነው ስለዚህ ቬንደር ኢንቮይስ ሊያቢሊቲን ሪኮግናይዝ ለማድረግ ምንጠቀምበት አንዱ ትልቁ ዶክመንታችን ነው ማለት ስለዚህ ቬንደር ኢንቮይስ ምንን ያካትታል it descriptions and quantities ማለት ፕሮዳክቱ ምንድነው ስንት ኳንቲቲ ነው ስንት ፕራይስ ነው ዲስካውንት አለው ወይ ዴት ኦፍ ቢሉ መቼ ነው ዲው ዴቱ ምንድነው everything የሚለውን የሚያሳየን ስለሆነ our recorded liability it should be matched with the vendor invoice ስለዚህ vendor invoice በጣም ትልቁ ዶክመንት ነው recognize liability በመናረግበት ጊዜ ማለት ነው ለዚህ ነው ኢምፖርታንሱ ምን ያለው it is an essential document because it specifies the amount of money owed to the vendor for acquisition ምን ያክል amount of liability እንዳለብን clearly የሚያሳየን ዶክመንት ነው ማለት ነገር ግን አንዳንድ ጊዜ ከወረቀትነት በኤሌክትሮኒክ ትራንስፈር የሚመጣም ከሆነ ይቅርታ በኤሌክትሮኒክ ትራንስሚሽን የሚመጣ ከሆነ ወይም በኦንላይን ግብይት በተለያየ ምናምን የሚመጣም ከሆነ ያንንም እንደ ቬንደር ኢንቮይስ መጠቀም እንችላለን ማለት ነው ሲምፕሊ ወረቀቱን ብቻ ወይም ደረሰኛውን ብቻ አይደለም ኮንሲደር የምናደርገው if there is በኤሌክትሮኒክ በኦንላይን ፐርቼስ ካደረግን በኦንላይን የምናገኘው ቬንደር ኢንቮይስ it can be used to record or recognize our liabilities ማለት ሌላኛው በዚህ recognitions of liability ጊዜ የምንጠቀመው ዶክመንት ቮቸርስ ብለን ቮቸርስ it used to recording and controlling of our payments and acquisition cycle payment and acquisition cycle ለመቆጣጠር ስንል የምናዘጋጀው የዶክመንት አይነት ነው commonly used by organization to establish a formal means of recording and controlling of acquisition ከመጀመሪያ ጀምሮ purchase request ሲወጣ order ሲደረግ received ስናረገው ክፍያ ሲከፈል received ስናረገው vendor invoice everything ለአንድ ግዢ every የተከናወኑትን ዶክመንቶች በሙሉ አንድ ላይ አድርገን የምናቀናጅበት ነው ምክንያቱም ያ ግብይት በስትክክል መፈጸም ወይም አለመፈጸሙን every detail ዶክመንቶችን በአንድ ላይ የምናዘጋጅበት ነው ቮቸር ሲስተም የምንለው ማለት ምክንያቱም እያንዳንዱ አፕሮቫል ስቴፑን ተከትሎ ነው ወይ ሄደው ቅድሚያ purchase request ወጥቷል ወይ purchase order receiving report payment everything መታየት አለበት ሌላኛው recognitions of liability ላይ ደግሞ የምናየው ትልቁ ዶክመንት ዴቢት ሚሞ ነው ዴቢት ሚሞ ደግሞ ማለት የገዛነውን ፕሮዳክት በተለያየ ምክንያት ልንመልሰው እንችላለን ሪተርን ልናደርግ እንችላለን purchase return እንዳለው አንስ የምንለው ስለዚህ የገዛነውን ፕሮዳክት በምንመልስበት ሰዓት ማቴሪያላችንን ወይም የገዛነውን ፕሮዳክትንና ሊያቢሊቲውን አፌክት ያደርጋል ሊያቢሊቲውን የሚቀንሰዋል ማቴሪያል አማውንቱን የሚቀንሰዋል ስለዚህ ዴቢት ሚሞ it is indicate the reductions of our recognized liability ማለት recognize ያደረግነውን የሊያቢሊቲ አማውንት ምን ያደርጋል just like ይሄ እንደ ኢንቮይስ ሴሊንግ ቬንደር ኢንቮይስ ሊያቢሊቲያችንን መጨመሩን ወይም የገዛነው ፕሮዳክት ከፍ ማለቱን ነው የሚያሳየን ዴቢት ሚሞ ደግሞ ምን ነው ሊያቢሊቲያችን መቀነሱን እና የገዛነው ፕሮዳክት መቀነሱን የሚያሳየን ነው ማለት ሌላኛው አጌን ኦዲተሩ በሪኮግኒሽንስ ኦፍ ሊያቢሊቲ ማየት ካለበት መካከል ዶክመንቶች መካከል ቬንደር ስቴትመንት ማለት ቬንደር ስቴትመንት ማለት እያንዳንዱ ድርጅት ከተለያየ ቬንደር እቃ ሊገዛ ይችላል ኤ ከሚባል ቬንደር ሲ ከሚባል ቢ ከሚባል ቬንደር ስለዚህ ከእያንዳንዱ ቬንደር ጋር ያለብንን አካውንት ሪሲቨብል ሰመራይዝ አድርገን at the end of the period ማዘጋጀት አለብን ኤ ከሚባለው በዚህ ቀን ይሄን ያክል ገዝቼ ይሄን ያክል ከፍዬው ይሄን ያክል አለብኝ ቢ ከሚባለው ይሄን ያክል ገዝቼ ይሄን ያክል ከፍዬ ይሄን ያክል ቀሪ አለብኝ ስለዚህ ቬንደር ስቴትመንት it begin the balance acquisition return and allowance payment to the vendor and ending balance የእያንዳንዱን ቬንደር የእያንዳንዱን ሰፕላየራችንን ምን ያክል ገዛ ነው ከሱ አካውንት ፔብል ምን ያክል አለብን ለዚህ ሰው የምንከፍለው
ፐርቼዝ ሪተርን ኤንድ አድቫንስ ካለን እንቀንሳለን፣ የከፈልነው የካሽ መጠን ካለን እንቀንሳለን፣ ያልከፈልነው ስንት ነው፣ መቼ ነው የምንከፍለው የሚለው የእያንዳንዱ ቬንደር የምናሳይበት ዶክመንት ቬንደር ስቴትመንት እንለዋለን። ኢት ኢዝ ቬሪ ኢምፖርታንት ዶክመንት ኢን ሪኮግኒሽን ኦፍ ሊያቢሊቲ ማለት። ሌላኛው ዋናው ደግሞ ዶክመንት ምንድነው? አካውንት ፔብል ማስተር ፋይል which means every details ምክንያቱም እያንዳንዱ ሄዶ ይሄ አኩዚሽን ሳይክሉ አካውንት ፔብልን አፌክት ያደርገው። ስለዚህ we try to see recognitions of acquisition recording of acquisition እናይበታለን ማስተር ፋይሉን በማየት used for recording individual acquisition cash disbursement acquisitions return and advance for each vendor ምክንያቱም ስንገዛ ስንከፍል purchase return and advance እናደርግ አካውንት ፔብል አፌክትድ ይሆናል። ስለዚህ አካውንት ፔብልን ማስተር ፋይል ማየት በዚህ መካከል የተፈጸመውን ሪኮግናይዝ ያደረግነው ሊያቢሊቲ በምን ያክል ጨመረ በምን ያክል ቀነሰ የሚለው ኢቴላስ ማለት ነው። and it comprise the complete history of transaction which each vendor አካውንት ፔብል ማስተር ፋይልን በማየት ከእያንዳንዱ ቬንደር ጋር ያለውን የፈጸምነውን ትራንዛክሽን ማወቅ እንችላለን ማለት። ስለዚህ እኚህን ሁሉ ዶክመንቶች በሪኮግኒሽን ኦፍ ሊያቢሊቲ ጊዜ በደንብ ኢንቨስቲጌት ማድረግ ያሉብን ናቸው። አራተኛው ቢዝነስ ፋንክሽን በፔመንት ኤንድ አኩዚሽን ኤንድ ፔመንት ሳይክል ውስጥ የሚፈጸመው ፕሮሰሲንግ ኤንድ ሪከርዲንግ ካሽ ዲስበርስመንት ነው። መጀመሪያ ምን ያደረግን? ፕሮሰሲንግ ፐርቼዝ ኦርደር አለ። ፐርቼዝ ሪኩዌስት እና ፐርቼዝ ኦርደር ዶክመንትን ተጠቀመ። ከዛ ምን አደረግን? ሪሲቪንግ ሪፖርትስ አለ። ስለዚህ ኦርደር ያደረግነውን ፕሮዳክት በምንቀበልበት ጊዜ ሪሲቪንግ ሪፖርት ማዘጋጀታችን ላይ። ከዛ ምን አደረግ? ሪኮግኒሽን ኦፍ ሊያቢሊቲ እና እሱ ጋር የተገናኙ ዶክመንቶች ናው ያለብንን ፔብል ደግሞ መክፈል አለብን። አራተኛው ቢዝነስ ፋንክሽን ፕሮሰሲንግ ኤንድ ሪከርዲንግ ኦፍ ካሽ ዲስበርስመንት። እዚህ ጋር ደግሞ የምናያቸው ፋይሎች የመጀመሪያው ቼክ ነው። ኢፍ ዊ ፔድ ኢን ቼክስ ቼኩን ኢንቨስቲጌት እናደርጋለን። ምክንያቱም it is a document used to pay for acquisition when the payment is due አይደለ? ልክ የምንከፍልበት ቀንና ታይም ሲደርስ የምንከፍለው በካሽ በኤሌክትሮኒክ ፈንድ ሊሆን ይችላል፣ በቼክ ሊሆን ይችላል፣ በካሽ ሊሆን ይችላል። ስለዚህ እያንዳንዱ የተከፈለውን ክፍያ እናያለን። በቼክ ከተከፈለ ደግሞ ቼክ ነምበሩን ፕሪ ነምበር ቼኩን ለማን ተከፈለ ስንት ተከፈለ የሚለው በደንብ ማየት አለብን ማለት። ሌላኛው ካሽ ዲስበርስመንት ትራንዛክሽን። ይሄም ቅድም እንዳለው ካሽ ዲስበርስመንት ትራንዛክሽን ብሎ በአንድ ፔሪድ ውስጥ በአንድ ወር በአመት ወይም በአንድ ዊክ ውስጥ የተፈጸሙ ኤቭሪ ካሽ ትራንዛክሽኖችን ስቶር የምናደርግበት ፋይል ኮምፒውተር ጀነሬትድ ፋይል። በቃ በዚህ ፔሪድ የተፈጸሙትን ካሽ ትራንዛክሽኖች ከኮምፒውተር ከምንጠቀመው ሶፍትዌር ውስጥ ስናወጣ ያ ካሽ ዲስበርስመንት ትራንዛክሽን ፋይል እንለዋል። ሌላኛው ደግሞ በዚህ ውስጥ የምናየው ዶክመንት ካሽ ዲስበርስመንት ጆርናል። it is a report generated from a cash disbursement ከዚህኛው ማለት ነው። ትራንዛክሽን ፋይል include transaction for any time of the period ምን ያክል አማውንት ለማ እንዴት በስንት ቀን ስንት ተከፈለ የሚለውን የሚያሳየን ወይም ካሽ ዲስበርስመንታችን ሪከርድ ያደረግንበት ጆርናል ማለት። ኦኬ now what are the methodologies for designing a test of control and substantive test of transactions? ስለዚህ በፔመንት ኤንድ አኩዚሽን ሳይክል ውስጥ እንዴት ነው ቴስት ኦፍ ኮንትሮልን እና ሰብስታንቲቭ ቴስት ኦፍ ትራንዛክሽኑን የምንሰራው? what are the methodologies for designing to test a control and to test substantive transactions? በሌሎች ሳይክሎችም እንዳየነው የመጀመሪያው ስቴፕ ምንድነው? we should understand the internal control related to this cycle። ከዚህ ሳይክል ጋር የተገናኘ ምን ማድረግ አለብን? ኢንተርናል ኮንትሮልን አንደርስታንድ ማድረግ አለብን። እንዴት ነው ግዢ የሚፈጽመው ማን ነው? ክፍያ የሚከፈለው እንዴት ነው? ሪሲቭ እንዴት ነው ለማድረግ ያሰቡት? ሴግሪጌሽን ኦፍ ዲዩቲ ፖሊሲውን አፈጻጸሙን የሚጠቀሙትን አካውንቲንግ ሶፍትዌር ይሄን ሁሉ በመጠቀም ምን እናደርጋለን? we try to assess planned control risk። ምክንያቱም የኮንትሮሉን ኢንተርናል ኮንትሮልን አንደርስታንድ ካደረግን በኋላ ዲፊሽንሲ ኤሪያውን በመለየት ወይም ዊክነሱን በመለየት ኮንትሮል ሪስክ ዲተርማይን እና ኮንትሮል ሪስክ ዲተርማይን ያደረግን ደግሞ ማለት ምን ያክል አማውንት ኦፍ ቴስት ነው የሚያስፈልገው። ለምሳሌ በጣም ጠንካራ ከሆነ ቴስታችንን ዝቅ ልናደርገው እንችላለን። በጣም ደካማ ከሆነ ኢንተርናል ኮንትሮሉ ቴስት ኦፍ ኮንትሮሉም ሰብስታንቲቭ በጣም በደጋግመን በብዙ ቴስቶችን ፈትነዋለን ማለት ዜን ይሄንን ኤክስቴንት ኦፍ ቴስት ኦፍ ኮንትሮል ዲተርማይን ካደረግን በኋላ ምን አይነት ቴስቶች እንጠቀም የሚለው በዚህ መሰረት በእነዚህ ስቴፖች የተከተልን ነው። ስለዚህ የመጀመሪያው አንደርስታንዲንግ ኢንተርናል ኮንትሮል the auditors gains understanding of the internal control for acquisition and payment cycle by studying the client flow chart, preparing internal control questionnaires, performing walkthrough test for acquisition and cash disbursement።
ስለዚህ ድርጅቱ ኦዲተሩ እንዴት ነው የድርጅቱን ኢንተርናል ኮንትሮል ሪሌትድ ቱ አኩዚሽን ኤንድ ፔመንት ሳይክል አንደርስታንድ ማድረግ የሚችለው ስንል አንደኛ ፍሎ ቻርቱን በማየት ፍሎ ቻርት ማለት አንድ ፕሮዳክት ከየት ተነስቶ ወዴት ይሄዳል፣ አንድ ሰርቪስ ከማን ጋር ተጀምሮ ወዴት ይሄዳል የሚል እያንዳንዱ ድርጅቶች አላቸው። ለምሳሌ ታስታውሱ እንደሆነ ኤአይ ላይ ተምራችኋል። የሆነ ፕሮዳክት ይመጣል፣ ዜን እዚህኛው ዲፓርትመንት ይገባል፣ ይሰራል። ከተሰራ በኋላ ግማሹ ወደዚህኛው ዲፓርትመንት፣ ግማሹ ወደዚህኛው ዲፓርትመንት ይሄዳል። እንደዚህ የሚል የአንድን ፕሮዳክት እና ሰርቪስ የሚያሳይ ፍሎ ቻርት አለ። ይሄንን ፍሎ ቻርት በማየት ኦዲተሩ ለኢንተርናል ኮንትሮል የዘረጉትን ኢንተርናል ኮንትሮል አንደርስታንድ ማድረግ ይችላል። ሌላኛው ኮስችነሪስ በማዘጋጀት ወይም ጥያቄዎች በመጠየቅ ኦብዘርቭ በማድረግ እና ወክስሩ ቴስት ደግሞ ምንድነው? ኦኬ እስቲ አንድ ግዢን ከመጀመሪያው ጀምረን እስከ ፔመንት አራቱንም ፋንክሽኖች ማለት ነው ፕሮሰሲንግ ፐርቼዝ ኦርደር አፕቱ ፕሮሰሲንግ ካሽ ዲስፐርስመንት ኤንድ ሪከርዲንግ ድረስ ራሱ ኦዲተሩ ወክስሩ ቴስት እየሰራው በማየት ኢንተርናል ኮንትሮልን አንደርስታንድ ያደርጋል ማለት ነው። ኢንተርናል ኮንትሮልን አንደርስታንድ ካደረገ በኋላ አሰሲንግ ፕላን ኮንትሮል ሪስክ ብለናል። ስለዚህ ስለ ኢንተርናል ኮንትሮሉ ዲፊሽንሲውን፣ ዊክነሱን ኤቭሪቲንግ ካጠናም በኋላ ኮንትሮል ሪስኩን ዲተርማይን እናደርጋለን። ስለዚህ ሪስኩን ዲተርማይን ለማድረግ ኦዲተሩ ኢንተርናል ኮንትሮልን በደንብ አንደርስታንድ ካደረገ በኋላ የሚጠይቃቸው ጥያቄዎች አውቶራይዜሽንስ ኦፍ ፐርቼዝ፣ ሁ አውቶራይዝ ዘ ፐርቼዝ። ምክንያቱም ፕሮፐር አውቶራይዜሽን ፎር አኪዚሽን ኢዝ ኢሴንሻል። ምክንያቱም ለግዢው ማን ነው ፈቃድ የሰጠው? ጨረታ ወጥቷል ወይ? ማን ነው ፐርቼዝ ኦርደሩን ያዘጋጀው? ፐርቼዝ ሪኩዌስት የሰበሰበው ማን ነው? አውቶራይዝድ ፐርሰን ወይም ኃላፊነት የተሰጠው ሰው ካልሆነ ኢንተርናል ኮንትሮል ደካማ ነው፣ ሪስኩ ከፍተኛ ነው ማለት። ስለዚህ አውቶራይዜሽንስ ኦፍ ፐርቼዝ ነው። ሌላኛው ሴግሪጌሽንስ ኦፍ ከስቲዲ ፎር ሪሲቪንግ ጉድስ ፍሮም አዘር ፋንክሽን። ለምሳሌ ፐርቼዝ ኦርደር ያደረገውና ሪሲቪንግ ሪፖርት የሚያዘጋጀው ሰው የተለያየ ነው? አንድ ነው። ፔመንት አፕሩቫል የሚፈጽመውና ሪሲቪንግ ሪፖርት የሚሰራው ሰው አንድ ነው? የተለያየ ነው። ምክንያቱም ሴግሪጌሽንስ ኦፍ ዲዩቲ ከሌለ ኢንተርናል ኮንትሮል ዊክ ይሆናል፣ ኮንትሮል ሪስኩ ከፍተኛ ይሆናል ማለት። ሌላኛው ኦዲተሩ የሚያየው ምንድነው? አውቶራይዜሽንስ ኦፍ ፔመንት ቱ ዘ ቬንደር ሁ ሜክ አን አውቶራይዜሽንስ ፎር a payment። ምክንያቱም the most important control over cash disbursement including a signing of check by individual with the proper authorities, separations of responsibility for signing of check and performing account payable function, and careful examinations of a supporting document by checking a signer at a time check is signed። ስለዚህ who make that authorization for a payment? ሌላ ኃላፊነት አለበት ወይ? ማን ነው ትክክለኛው? በስንት አማውንት? እንዴት ነው? ፕሪነምበር ቼክ ላይ ነው ወይ ሳይን ያደረገው? ኤቭሪቲንግ ቴስት እናደርጋለን። ስለዚህ ኮንትሮል ሪስኩን ለማወቅ በጣም ይረዳናል ማለት ነው። ሌላኛው ዲተርማይን ኤክስቴንት ኦፍ ቴስቲንግ ኮንትሮል። ስለዚህ አሁን ኢንተርናል ኮንትሮሉን አንደርስታንድ አድርገናል፣ ኮንትሮል ሪስኩን ዲተርማይን አድርገናል። ዴን ዊ ሹድ ዲተርማይን ምን ያክል ቴስት ነው ማድረግ ያለብን። the extent of test of control የምንለው ነው። ምክንያቱም ጠንካራ ከሆነ ብዙ ቴስት አናደርግም፣ በጣም ደካማ ከሆነ ግን ብዙ ቴስት እናደርጋለን። ኮንትሮል ሪስኩ ሃይ ከሆነ ምን ኤክስቴንት ኦፍ ቴስት አንችል ከፍተኛ ይሆናል። ስለዚህ after the auditors identify the key internal controls weakness and assess control risk, it is appropriate to determine whether substantive test with reduced efficiently to justify the cost of performing a test of control። ስለዚህ ቴስት ኦፍ ኮንትሮል እና አሰሲንግ ኮንትሮል ሪስኩን እና ኢንተርናል ኮንትሮል አንደርስታንድ ካደረግን በኋላ ምን ያክል አማውንት ኦፍ ቴስት እናደርግ፣ በትንሹ በብዛት ይሄንን ዲተርማይን የምናደርግበት ነው። the fourth one አራተኛው ሜትሮሎጂያችን ደግሞ ዲዛይኒንግ a test of control and substantive test of transaction ነው። ስለዚህ አሁን ምን አድርገናል? አራቱን ስቴፖች ጨርሰናል። የመጀመሪያው አንደርስታንዲንግ ኮንትሮል አይደል፣ አሰሲንግ ፕላን ኮንትሮል ሪስክ አይደል፣ ዲተርማይን the extent of test of control አይደል። በዚህ ሁሉ ሊና we should determine a test of control and substantive test of transaction። ስለዚህ ኢንተርናል ኮንትሮልን ቴስት ለማድረግ ምን አይነት ኦብጀክቲቮች ይኑሩን፣ እያንዳንዱን ትራንዛክሽኖች ደግሞ ሰብስታንቲቭ ቴስት ኦፍ ትራንዛክሽኖችን ቴስት ለማድረግ ምን አይነት ኦብጀክቲቮች ይኑሩን የሚለው እዚህ ጋር የምናየውን የአኪዚሽኑን ነው። አኪዚሽን ኔክስት ካሽ ዲስፐርስመንቱን ደግሞ እናያለን። ስለዚህ ዲዛይኒንግ ኤ ቴስት ኦፍ ኮንትሮል ፎር ሰብስታንቲቭ ቴስት ኦፍ ትራንዛክሽን ፎር አኪዚሽን ማለት። ስለዚህ ምን ያሉን እዚህ ጋር ኢት ኢንቮልቭ የዚህ ኦብጀክቲቮች ምንድን ናቸው? ኦከራንሱን ቴስት ማድረግ አለብን፣ ኮምፕሊትነሱን፣
accuracy-ውን classification-ውን timing-ውን ወይም cut-off-ውን summarizing and posting-ውን of acquisition transaction እያንዳንዱን ትራንዛክሽኑንም ኢንተርናል ኮንትሮልም እኚህን ኦብጀክቲቮች ይዘን ቴስት በማድረግ የኢንተርናል ኮንትሮሉን ወይም ሊያጋጥሙ የሚችሉ ሚስ ስቴትመንት እና ፍራውዶችን አይደንቲፋይ ለማድረግ ይጠቅመናል ማለት። ስለዚህ መጀመሪያ ኦከራንስ ኦፍ ሪከርዲንግ ቴስት ነው። ሪሊ የተፈጸመው አኩዚሽን ኤግዚስትድ አድርጓል ኦከር አድርጓል። ስለዚህ ይሄንን ከምን እንደምናየው ኤግዚስታንሱን ቼክ የምናደርገው ፐርቼዝ ኦርደሩን፣ ፐርቼዝ ሪኩዌስቱን፣ ሪሲቪንግ ሪፖርቱን፣ ቬንደር ኢንቮይሱን፣ ቬንደር ስቴትመንቱን በማየት ሪሊ የተባለው አኩዚሽን ሃፕን አድርጓል ወይ የሚለውን ዲተርማይን እናደርጋለን ማለት። ዲስ ኮመን ቴስታችን ምንድነው? እዚህ ጋር ኤግዛማይኒንግ አንደርላይኒንግ ዶክመንት ፎር ሪዝነብልነስ በስትክክል እና በእውነተኛው መንገድ መፈጸም ወይም አለመፈጸሙ ሪሊ ኤግዚስት ማድረጉን ወይም አለማድረጉን ሪከርድ የተደረገው አኩዚሽን በእነዚህን ዶክመንቶች ኤግዛማይን በማድረግ ነው ኦከራንሱን ቴስት የምናደርገው ማለት። ሁለተኛው ደግሞ ኮምፕሊትነስ ነው። ሪሊ ኮምፕሊትነስ ኦፍ ኤግዚስቲንግ አኩዚሽን ምንድነው? ሪሊ የተባለው አኩዚሽን ሙሉ ለሙሉ ተመዝግቧል ወይ? ምንም አይነት ኦሚትድ የተደረገ የተዘለለ ያልተመዘገበ አኩዚሽን የለም ወይ? ትራንዛክሽን አኩዚሽን የለም ወይ የሚለውን ነው የምናየው። ይሄን ደግሞ ምኑን ነው የምናየው? ሪሲቪንግ ሪፖርቱን ፕሪነምበርድ ነው። ዜን አካውንት ፎሩን እናያለን። ሪሲቪንግ ሪፖርቱን እና ቶታሊ የተገዛ የተባለውን የአኩዚሽን አማውንት ቼክ እናደርጋለን። የተከፈለውን ክፍያ ደግሞ አካውንት ፎር ሲኩዌንስ ኦፍ ሪሲቪንግ ሪፖርት ወይም ብሎክ ቴስት የምንለው ለምሳሌ እስቲ መስከረም ወር ላይ የተገዙትን ሙሉ ለሙሉ ግዢዎች አምጡልን እንላለን። ስለዚህ ሪሲቪንግ ሪፖርቱንና ተገዝቷል የተባለውን አኩዚሽን ሪከርድ የተደረገውን አኩዚሽን እናነጻጽራለን ማለት ነው። ከዛ ፔመንቱንም ሄደን እናያለን። እንዲህ በማድረግ ኮምፕሊትነሱን ቼክ እናደርጋለን። ሪሊ ኦሚትድ የተደረገ ሳይመዘገብ የቀረ ትራንዛክሽን አለ ወይም የለም የሚለውን ለማየት ማለት ነው። ሌላኛው አኩሬሲ ኦፍ ሪከርድ አኩዚሽን። ኦኬ የተመዘገበው አኩዚሽን ደግሞ በትክክለኛው አማውንት ነው ወይ የተመዘገበው? ቁጥሩ ትክክል ነው ወይ? ይሄን ደግሞ ከምኑ ጋር እናነጻጽራለን? ባሽ ቶታል ኮምፔር ዊዝ ኤ ኮምፒውተር ሰመሪ ሪፖርት ማለት። ስለዚህ እያንዳንዱ ትራንዛክሽን የተመዘገበበት አለ። አት ዘ ኤንድ ኦፍ ዘ ፔሪድ ደግሞ የምናዘጋጀው ሰመሪ ሪፖርት አለ። ስለዚህ እያንዳንዱ ትራንዛክሽን ድምር ከሰመሪው ጋር ከባላንሱ ጋር ትክክል ነው ወይ የሚለውን እናያለን። we try to examine a file of batch for total initiated data entry clerk compare with a total summary report ማለት። ስለዚህ እያንዳንዱ ትራንዛክሽን ከመጀመሪያው ቀን ጀምሮ የተመዘገበችው አኩዚሽን ትራንዛክሽን እሱን እንደምርና ከሰመሪ ቶታሉ ጋር እናነጻጽረዋለን። እያንዳንዱ የተፈጸመው ትራንዛክሽን በትክክለኛ አማውንቱን ሪከርድ መደረጉን ኢንቮይስ ሪፖርትን ብያየን ቼክ እናደርጋለን ማለት ነው። ሌላኛው ክላሲፊኬሽንስ ኦፍ አኩዚሽን ትራንዛክሽን ነው። ስለዚህ እያንዳንዱ የተፈጸመው የአኩዚሽን ትራንዛክሽን በሚገባው መንገድ ክላሲፋይድ ሆነ። ለምሳሌ የፒፒኢ ግዢ ከሆነ ፒፒኢ ላይ፣ የሌላ ፔመንት ከሆነ ለምሳሌ የፕሪፔድ ፔመንት ከሆነ የአክሩድ ሊያቢሊቲ ፔመንት ከሆነ ኢት ሹድ ቢ ክላሲፋይድ በሚገባው መንገድ ክላሲፋይድ ነው። የካሽ ግዢ እና የዱቤ ግዢ ተለያይቶ ነው መመዝገብ ያለበት። ካሽ ተገዝቶ ከዛ ደግሞ በዱቤ ገዝተን ዱቤውን በምንከፍልበት ወቅት acquisitions of transaction it should be classified appropriately። ይሄንን ነው ቴስት የምናደርገው። we try to see automatic updated and posting ሲስተሙን እናያለን። enter a test of transaction or observe entries and tracing to the correct file ማለት በሚገባው መንገድ classified ሆኖ ተቀምጧል የሚለውን ለማየት። next time of record of acquisition ይሄ cut off test የምንለው የተመዘገበበትና ትራንዛክሽኑ የተፈጸመበት ፔሪድ ትክክል ነው ወይ? ምክንያቱም ትራንዛክሽኑ ዛሬ ከተፈጸመ ሪከርድ መደረግ ያለበት በዛሬ ቀን ነው። ካት ኦፍ ቴስት ወይም ታይም ኦፍ ሪከርድ አኩዚሽን የምንለው ማለት ሶ the transaction date must be ሲስተም ዴቱ አር ተመሳሳይ መሆን አለበት የተመዘገበበትም ትራንዛክሽን ዴቱ ማለት ነው። and we try to observe ዳታ ኤንትሪ ፕሮሰሱን በማየት እና አንድ ደረሰኝ በመውሰድ ያንን ደረሰኝ መቼ ተፈጽሟል መቼ ሪከርድ ተደርጓል የሚለው ኢንቨስቲጌት ወይም ኢንስፔክሽን በማድረግ ታይም ኦፍ ሪከርዳችን ወይም ካት ኦፍ ቴስታችንን ቴስት ማድረግ እንችላለን ማለት ነው።
ኔክስት ፖስት ኤንድ ሰመራይዜሽንስ ኦፍ አኪውዚሽን። ስለዚህ እያንዳንዷ የፔመንት አኪውዚሽን ትራንዛክሽንስ በሚገባው መንገድ ፖስትድ ሆኗል ወይ ወደ ጀነራል ሌጀር ፋይሉ፣ ሰመራይዝድ ሆኖ የተቀመጠው ባላንስስ ትክክል ነው ወይ የሚለውን ቴስት የምናደርግበት። ለምሳሌ ኮምፓሪዥንስ ኦፍ አካውንት ፔብል ማስተር ፋይል ኦር ትራያል ባላንስ ቶታል ዊዝ ሌጀር ባላንስ ማለት። ስለዚህ ትራያል ባላንስ ላይ የተቀመጠው አካውንት ፔብል አለ፣ የአካውንት ፔብል ደግሞ ሌጀር ባላንስ አለ። ስለዚህ ያንን ሌጀር ባላንስ እና አካውንት ፔብል ማስተር ፋይሉን በማነጻጸር ፖስቲንጉ እና ሰመራይዚንጉ እና ባላንሱ ትክክል ነው ወይ የሚለውን ቴስት እናደርጋለን። ፖስቲንግ ኤንድ ሰመራይዜሽንስ ኦፍ አኪውዚሽን ኦብጀክቲቫችን ላይ ማለት ኤንድ ቴስት ክሊሪካል አኪዩሬሲ ኦፍ ፉትኖቲንግ ዘ ጆርናል ትሬሲንግ ፖስቲንግ ቱ ዘ ጆርናል ኤንድ አካውንት ፔብል ኤንድ ኢንቨንተሪ ማስተር ፋይል። ስለዚህ ከመጀመሪያው ጀምሮ ትራንዛክሽኑ ሪከርድ ሲደረግ ከዛ ፖስት ሲደረግ ጆርናል ሌጀር ላይ ያለው ባላንስ ከትራያል ባላንስ ጋር ያለው ማስተር ፋይል ላይ ያለውን በማየት ፖስቲንጉ እና ሰመራይዚንጉ ወይም ባላንሱ የተዘጋጀበት መንገድ ትክክል ነው ወይም አይደለም የሚለው ቴስት እናደርግበታል። ነገር ግን አሁን ከዲዛይኒንግ ቴስት ኦፍ ኮንትሮል ኤንድ ሰብስታንቲቭ ቴስት ኦፍ ትራንዛክሽን አኪውዚሽንን እያየን በዚህ ውስጥ ቅድም ካየናቸው ኦዲት ኦብጀክቲቮች መካከል እነዚህ አራቱ በጣም ኦዲተሩ አቴንሽን ሊሰጥባቸው የሚገቡ ናቸው። ስፔሻል አቴንሽን ቱ ዘ ኪ ኦዲት ኦብጀክቲቭ። ዘ ፈርስት ዋን ኤግዚስተንስ ሪከርድድ አኪውዚሽንስ ኦፍ ጉድስ ኤንድ ሰርቪስ ምን መሆን አለበት? ሪሊ ኤግዚስትድ አድርጓል ወይ የሚለው በደንብ ኦዲተሩ ቼክ ማድረጋል። ኦከረንስ ቴስት የምንለው ፎልስ የሆነ ፊክሽነሪ የሆነ ነገር ነው ወይ የተመዘገበው ወይስ ትክክለኛ ነው የሚለውን ኦዲተሩ በደንብ ትኩረት መስጠት ያለበት። ሌላኛው ኮምፕሊትነሱ ነው። ሪሊ ኦል ትራንዛክሽን ሪሌትድ ቱ አኪውዚሽንስ አር ሪከርድድ፣ ኦሚትድ የሆነ ነገር የለም የሚለውን በደንብ ማየት አለብን። ከዚህ በፊት እንዳልኳቸው ኤግዚስተንስ ቼክ ከሆነ ፎርዋርድ ወደፊት ነው የምናየው። ከሶርስ ዶክመንት እንነሳና ጆርናሉ ሌጀሩ እንደዚህ እያየን የምንሄድ ከሆነ ኤግዚስተንስ ቴስት ነው ፎርዋርድ። ባክዋርድ ሉኪንግ ከሆነ ግን ከሺፒንግ ዶክመንት ወይም ከሪሲቪንግ ሪፖርት ምናምን ወደኋላ የምንመለስ ከሆነ ግን ኮምፕሊትነስ ቴስት ነው ማለት ነው። ኮምፕሊትነስ ቴስት ነው። ሌላኛው አኪውሬሲውን በደንብ ቼክ ማድረግ አለብን። ክላሲፊኬሽኑ ዲስ አር ደ ኪ ኤንድ ስፔሻል አቴንሽን መስጠት ያለብን የኦዲት ኦብጀክቲቭ ሪሌትድ ቱ አኪውዚሽን ቴስት በምናደርግበት ጊዜ ማለት ነው። ዲዛይን ኤ ቴስት ኦፍ ኮንትሮል ኤንድ ሰብስታንቲቭ ቴስት ኦፍ ትራንዛክሽን ፎር ካሽ ዲስፐርስመንት። ኦኬ ካሽ ፔመንቱን ወይም ካሽ ዲስፐርስመንቱንስ ኦዲት በምናደርግ ጊዜ እንዴት ነው ቴስት ኦፍ ኮንትሮሎቻችንን ዲዛይን ማድረግ ያለብን ወይም የምንጠቀማቸው ሰብስታንቲቭ ቴስት ኦፍ ትራንዛክሽን ምንድን ናቸው የሚለውን ነው የምናየው ማለት ነው። ስለዚህ in auditing process it is vital to design and execute a test of control and substantive test of transaction for a cash payment when for a cash disbursement. These tests ensure the accuracies, completeness, validities of recording cash disbursement transaction and it provide assurance to accounting professions and auditing. ስለዚህ እያንዳንዷ የተፈጸመችው ካሽ ፔመንት አኪዩሬሲውን፣ ኮምፕሊትነሱን፣ ቫሊዲቲውን ለማየት ጥሩ የሆነ ቴስት ኦፍ ኮንትሮል እና ሰብስታንቲቭ ቴስት ኦፍ ትራንዛክሽን ሪሌትድ ቱ ካሽ ዲስፐርስመንት ማዘጋጀት አለብን ማለት ነው። ስለዚህ እንደ ቅድም ሁሉ ቴስት የምናደርገው እነዚህ ነው። ኦከራንሱን፣ ኤግዚስተንሱን፣ አኪዩሬሲውን ምናምን ነው ቴስት የምናደርገው። የመጀመሪያው ኦከራንስ ኦፍ ካሽ ዲስፐርስመንት የተባለው ካሽ ዲስፐርስመንት ሪሊ ኦከር አድርጓል የሚል ኦብጀክቲቫችን ኤንድ ሪሊ አፕሩቭድ ሆኖ በትክክለኛው መንገድ ትራንዛክሽኑ ተፈጽሟል። approval of a payment on supporting document at the time of check is signed። ስለዚህ የተባለው ትራንዛክሽን በትክክል መፈጸሙ ለማረጋገጥ የምናዘጋጀው የቴስት ኦፍ ኮንትሮል ምን ይባላል? ኦከራንስ ኦፍ ካሽ ዲስፐርስመንት ይባላል። ስለዚህ ምን ነው የምናደርገው? ኤግዛማይኒንግ ኢንዲኬሽንስ ኦፍ አፕሩቫል። ስለዚህ who make an approval፣ ካሽ ቼኩን ላይ የፈረመው ማን ነው፣ ምንድን ነው የተፈጸመው፣ መቼ ነው የተፈጸመው የሚሉትን የሚያስረዱ ዶክመንቶች በመሰብሰብ ኦከራንሱን ቼክ እናደርጋለን። ካሽ ፔመንቱ። ሌላኛው ኮምፕሊትነስ ኦፍ ካሽ ዲስፐርስመንት ነው። የተባለው ካሽ ፔመንት በዚህ ፔሪየድ ውስጥ ተፈጽመዋል የተባሉ ካሽ ፔመንቶች ሙሉ ለሙሉ ነው የተመዘገቡት? ኦሚትድ የሆነ የተደበቀ የተረሳ ትራንዛክሽን የለም ወይ? ሙሉ ለሙሉ ኮምፕሊትነሱን ነው ቼክ የምናደርገው ማለት። ስለዚህ በዚህ ጊዜ የምንጠቀመው የፕሪ ነምበርድ ቼኩን እናያለን። ምክንያቱም ቼክ
001 002 003 ያለ የሚሄድ ፕሪ ነምበርድ ስላላቸው እነዛን ቼኮች በማየት ምን እናደርጋለን? አንድ የተዘለለ 0.03 ከሌለ ያቺ የት ሄደች? ኦሚትድ ሆናለች ማለት ነው። ስለዚህ ፕሪ ነምበር ቼክን ማየት ለኮምፕሊትነስ በጣም ትልቅ ዶክመንት ነው ማለት ነው። Ensuring that checks are pre-numbered and accounted for, it is crucial in verifying the completeness of existing cash disbursement transaction ማለት ሌላኛው ብሎክ ቴስት የምንለው ይሄ ደግሞ የምንጠቀመውን የሳምፕሊንግ ሜተድ ብሎክ ቴስት የምንለው which means በዚህ ፔሪድ የተፈጸሙትን ተከታታይ ትራንዛክሽኖች መስከረም ሆነ መስከረም 1 እስከ መስከረም 30 የተፈጸሙትን ሲኩዌንሳቸውን የጠበቁን ትራንዛክሽኖችን በማየት ኮምፕሊትነስን ቴስት ማድረግ እንችላለን ማለት conducting a block test account for a sequence of check aids in validation of completeness record of a cash transaction ማለት በዚህ ወር የከፈላችሁትን ሙሉ ለሙሉ ከመስከረም 1 እስከ መስከረም 30 ፕሪ ነምበርድ ያላችሁን ዶክመንቶች ሲቱን ብለን ያንን ኢንቨስቲጌት ስናደርግ በመሃል የተረሳ አው ሜተድ የተደረገ ትራንዛክሽን ካለ ለኮምፕሊትነስ ኦብጀክቲቭ በጣም ወሳኝ ነው ማለት ሁለተኛው ደግሞ አኩሬሲ ኦፍ ካሽ ሶስተኛው ደግሞ አኩሬሲ ኦፍ ካሽ ዲስፐርስመንት which means የተመዘገበው ካሽ ተከፍሏል የተባለው እና አክቹዋሊ የተከፈለው ነገር አኩሬሲውን ነው ቼክ የምናደርገው በትክክለኛው አማውንት ለምሳሌ 100 ብር ትራንዛክሽን 100 ብር ነው መመዝገብ ያለበት የ1000 ብር ትራንዛክሽን 1000 ብር ነው መመዝገብ ያለበት ስለዚህ ይሄንን አኩሬሲ ኦብጀክቲቭ ቴስት የምናደርገው ምን በማየት ነው መንዝሊ ፕሪፓሬሽንስ ኦፍ ባንክ ሪኮንሲሊየሽን በማየት ምክንያቱም ባንኩ በቼክ ስንከፍል የሚቀንሰው አካውንት አለ ወይም በኤሌክትሮኒክ ፈንድ ስናወጣ ተከፍሏል የምንለው አለ ስለዚህ at the end of the period ባንክ ሪኮንሲሊየሽን በምንሰራበት ሰዓት ሁለቱ ጋር ተከፍሏል የተባለው አማውንት ላይ ልዩነት ከተፈጠረ አኩሬሲውን በሱ ለማወቅ ይረዳናል ማለት and examining the bank reconciliation and observe their preparations in order to check those cash disbursement accuracy-አቸውን ቼክ ለማድረግ ማለት ሌላኛው classifications of cash disbursement which means በምን ለምሳሌ በፔቲ ካሽ የተከፈለ ትራንዛክሽን ሊኖር ይችላል በቼክ አካውንት የተከፈለ ሊሆን ይችላል በኤሌክትሮኒክ ፈንድ የተከፈለ ሊሆን ከተለያየ ባንክ አካውንት ሂሳብ የተከፈለ ሊሆን ይችላል ስለዚህ ካሽ ዲስበርስመንቱ በሚገባው ክላሲፋይድ ሆኖ ነው ወይ ሪፖርትድ ይሆናል ለምሳሌ ለትልልቅ ግዢዎች ከዋናው አካውንት ይከፈል ሊባል ይችላል ለሆኑ ለፔሮል ከፔሮል አካውንት ይከፈል ሊባል ይችላል ለትንንሽ ግዢዎች ደግሞ ከሌላ አካውንት ይከፈል ሊባል ይችላል ስለዚህ ያ ካሽ ዲስበርስመንት በሚገባው ክላሲፊኬሽን መሰረት ነው ወይ የተመዘገበው የሚለው ምኑን በማየት እናያለን የድርጅቱን ቻርት ኦፍ አካውንት በማየት ኤግዛማይኒንግ ፕሮሲደርስ ማኑዋልስ ኤንድ ቻርት ኦፍ አካውንትን በማየት ሪከርዲንግ ኦፍ ካሽ ዲስበርስመንቱ በሚገባው መንገድ ክላሲፋይድ ሆኗል ወይም አልሆነም የሚለው ይነግረናል ሌላኛው ታይሚንግ ኤንድ ፖስቲንግ ኦፍ ካሽ ዲስበርስመንት ታይሚንግ የምንለው ቅድም ያለው ይሄ ከት ኦፍ ቴስት ነው which means ዛሬ የተከፈለ ካሽ ዛሬ ተመዝግቧል ቴስት ማድረግ አለብን ምኑን በማየት ካሽ የተከፈለበትን ግዢ የተፈጸመበትን ኮንፊርሜሽን የተለያዩ ባንክ ሪኮንሲሊየሽኑን በማየት ትራንዛክሽን ዴት must be aligned with a system date ትራንዛክሽን የተፈጸመበትና ሲስተም ላይ ስናስገባው ወይም ሶፍትዌር ላይ ስናስገባው ያስገባንበት ቀን ሴት ያደረግነው ቀን ተመሳሳይ ነው ወይ ምክንያቱም ዛሬ የተፈጸመ ትራንዛክሽን ዛሬ ነው መመዝገብ ያለበት ሌላኛው posting and summarizations of control which means comparing a vendor master file and trial balance total with the general balance is essential which means ያንዳንዱ የተፈጸመው ካሽ ዲስፐርስመንት ቬንደር ባላንሱ ከቀነሰበት ጋር ወይም ለቬንደሮች እንከፍላለን ብለን ከያዝነው አካውንት ፔብል ጋር መቀነሱ ወይም ከአክሩድ ኤክስፔንስ ወይም ከተለያዩ ኤክስፔንስ ባላንሶች ጋር ያነጻጸርን ትክክለኛ ፖስቲንግ እና ሰማራይዜሽን ነው ወይ ያለው ካሽ ዲስፐርስመንቱ ካሽ ፔመንቱ በሚገባው መንገድ ፖስት ሆኗል ወይ ሰማራይዝድ ሆኖ የተቀመጠው ባላንስ ውስጥ ትክክል ነው ወይ የሚለው ቴስት እናደርጋለን ማለት ነው